ከዛሬ 25 ዓመታት በፊት የነገን ብሩህ ተስፋና ፍሬ አስቀድመው ማየት የቻሉ ታታሪና በንግዱ የሥራ መስክ ተሰማርተው ለሀገር ኢኮኖሚ እድገት ተፍ ተፍ የሚሉ ልባሞች ባንክ የማቋቋም ሐሳብ ጸነሱ። ሐሳባቸው እውን ሆኖ የብዙዎችን ችግር የቀረፈው የስኬት ማማንም ያስጨበጠውና በታታሪዋ ንብስም የተሰየመው ንብ ኢንተርናሽናል ባንክን ለአገልግሎት አበቁ። እነሆ 25ኛ ዓመት የብር ኢዮቤልዩ የምስረታ በዓሉን ለማክበር በቃ። እንኳን አደረሰን። የባንኩ ባለአክሲዮኖች፣ የቦርድና የማኔጅመንት አካላት እንዲሁም የባንኩ ታታሪ ሰራተኞችና ከሁሉም በላይ ውድ ደንበኞቻችን እንኳን ለዚህ አበቃችሁ። 25 ዓመታት በታታሪነትና በአገልግሎት ንብ ኢንተርናሽናል ባንክ ይሰሩዋል ከልብ እንደ